ሰላም እንዴት ናችሁ? ዛሬ የምናይ ስለ ቼክድ ሊስት ቦክስ ኮንትሮሎች ነው። ከዛ በፊት ግን ባለፈው የሰራነትን ኤግዛምፕል የተወሰነ ነገር እንጨምርበታለን። ማለትም አሁን ይሄ ፕሮግራም የሚያደርግልን ምንድነው? ፈርስት ኳርተርን በምትመርጡበት ጊዜ ጃንዋሪ፣ ፌብራሪ፣ ማርች እንዲሁም ደግሞ ሰከንድ ኳርተርን ስትመርጡ አፕሪል፣ ሜይ፣ ጁን ያሳየናል። ነገር ግን በተን እዚህ ጋር መጨመር ፈለኩኝ። ከዛ በተኑን ከጨመርነው በኋላ ምን እናደርገዋለን? ፈርስት ኳርተር ጃንዋሪ ሴሌክት ካደረገ ሰውየው ፈርስት ኳርተር ልክ እንደ ታይትል፣ ጃንዋሪን ደግሞ ልክ እንደ ቫልዩ አድርጎ ዲስፕሌይ እንዲያደርግ፣ እንዲሁም ደግሞ ለምሳሌ አሁን ሰከንድ ኳርተር ውስጥ ገብቼ ጁንን ብለው ሰከንድ ኳርተር ልክ እንደ ታይትል፣ ጁንን ደግሞ ልክ እንደ ቫልዩ አድርጎ ዲስፕሌይ እንዲያደርግልኝ በሜሴጅ ቦክስ ማለት ነው። እንደዛ ፈልጌ ነው። ስለዚህ ያህን ለመስራት ምን ያስፈልገናል? በተን ያስፈልገናል። እሱን የሌለን ስለዚህ በተናችን ድራግ እና ድሮፕ አድርገን እንጨምራለን ማለት ነው። ከዛ ለውጡ የሚመጣ በተኑን በምነካበት ጊዜ ነው። ስለዚህ ኮዱ መጻፍ ያለበት በተን ውስጥ ነው ማለት ነው። ስለዚህ የምንጽፈው ኮድ ምን ይሆናል ማለት ነው? ኢፍ እንላለን። ከዛ በኋላ ውስጥ ላይ ሊስት ቦክሷን ዶት አይተምስ ሴሌክትድ አይተምስ የተመረጠው አይተም ማለት ሴሌክትድ አይተምስ እኩል ይሆናል ፈርስት ኳርተር ከሆነ ያው ስሙን ፈርስት ኳርተር ስላለው ነው እና ስትሪንጎችን ያወዳደርና ፈርስት ኳርተር ከሆነ ምን ስራ ልለው ነው? ሴሌክትድ አይተም ምን ስራ ልለው ነው? ሜሴጅ ቦክስ ዶት ሾ ብዬ እዚህ ጋር ከዛ በፊት ግን ምን ያስፈልገኛል? ፎር ኢች ሉፕ ያስፈልገኛል። ምክንያቱም 3 አይተሞች ነው ያሉ እያንዳንዳቸው። ስለዚህ በሉፕ ነው ማውጣት የምችል እንጂ ያለ ሉፕ ምንም ልሰራ አልችልም። ስለዚህ ሉፕ ያስፈልገኛል። እዚህ ሉፕ ውስጥ ኦብጀክት ላለው ኦብጀክት ከዛ ኦብጄ ኢን ብዬ ኤፍ ኪው ለምን ፈርስት ኳርተር ቫልዩዎች አሉ እዚህ ውስጥ ስለሆነ ማለት ነው። ከዛ ይሄኛው ሜሴጅ ቦክሳችን ከሉፕ ውስጥ ነው የሚሆን። ከዛ በኋላ እዚህ ውስጥ የሚሆነው ምንድነው የሚሆን? መጀመሪያ ኦቢጄ ዶት ቱ ስትሪንግ ነው የሚሆን። ወደ ስትሪንግ ቀይሮ ፕሪንት እንዲያደርግልን ማለት ነው። ከዛ ፋንክሽን ስለሆነ እንደዚህ እናደርጋለን። ከዛ ኮማ አድርገን ታይትሉን እንጽፋለን ማለት ነው። ፈርስት ኳርተር ታይትሉን ጻፍኩ። አሁን ይሄን በተመሳሳይ ኮፒ ታደርጉትና በኤልሲፍ እንሰራዋለን ማለት ነው ለሰከንድ ኳርተር። ስለዚህ ለሰከንድ ኳርተርም ይሄኛው ሰከንድ ከሆነ ማለት ነው ሌላ ነገር የለውም። ይሄኛው ሰከንድ ከሆነ ምን ስራ ሌለው ነው? ይሄኛው ደግሞ ኤስኪው ማድረግ አለብኝ ምክንያቱም አፕሪል ሜይ ጁን ያሉ እዚህ ሊስት ውስጥ ስለሆነ ማለት ነው። ስለዚህ አሁን ራን ብናደርገው ፕሮግራማችን አሁን ፈርስት ኳርተርን ጃንዋሪ ስመርጥ ጃንዋሪ፣ ፌብራሪ፣ ማርች እንደዚህ እንዲያደርግልኝ ማለት ነው። ሰከንድ ኳርተር ስመርጥ ደግሞ አፕሪል፣ ሜይ ጁን ዲስፕሌይ እንዲያደርግልኝ ማለት ነው። አሁን ወደ ቼክድ ሊስት ቦክሳችን እንሄዳለን ማለት ነው። ሲሻርፕ ቼክድ ሊስት ቦክስ ኮንትሮል ዘ ቼክድ ሊስት ቦክስ ኮንትሮል ጊቭስ ዩ ኦል ዘ ካፓቢሊቲ ኦፍ ሊስት ቦክስ ኤንድ ኦልሶ አሎውስ ዩ ቱ ዲስፕሌይ ኤ ቼክ ማርክ ኔክስት ቱ ዘ አይተምስ ኢን ዘ ሊስት ቦክስ ይላል። ስለዚህ ሰዓታችን ገና ነው፣ ቅድም ያስጨመርኩት ነው። ከዛ ምን ይላል? አሁን ይሄ ቼክድ ሊስት ቦክስ የሚለው ምንድነው? 3 አይነት ስቴቶች አሉት የቼክድ ሊስት ቦክስ ማለት ነው። የመጀመሪያው ቼክድ ነው፣ ሰንዴይ እንደምታዩት የተመረጠ ነው። ሁለተኛው ደግሞ አንቸክድ ነው ማለት ያልተመረጠ ማለት ነው። እንዲሁም ደግሞ ቲውስዴይ ደግሞ የምታዩበት ጊዜ ኢንዲተርሚኔት ይባላል። ኢንዲተርሚኔት ማለት ምን ማለት ነው? ለምሳሌ ሴትአፕ ኢንስቴል በምታደርጉበት ጊዜ አይታችሁት ሊሆን ይችላል። ማለት ኢንስቴል መሆኑ አይቀርም፣ ይሄ የግዴታ ነው ማለት ነው። የለም በውስጠ ታዋቂነት ተመርጧል። ይሄኛው አብሮ ሴትአፕ ኢንስቴል በምታደርጉበት ጊዜ ኢንስቴል ይሆናል፣ የግዴታ መመረጥ ያለበት ነው ተብሎ የተመረጡ አላ። ይሄኛው ደግሞ ከፈለጋችሁ ቼክም አንቸክም ማድረግ የምትችሉት ማለት ነው። ዘ ዩዘር ካን ፕሌስ የቼክ ማርክ ባይ ዋን ኦር ሞር አይተምስ ኤንድ ዘ ቼክድ አይተምስ ካን ቢ ናቪጌትድ ዊዝ ዘ ቼክድ ሊስት ቦክስ ቼክድ አይተም ኮሌክሽን and checked list box checked next collection to add objects to a list at runtime assign an array of objects different with add range method the list then displays the default string value for each object ነው የሚል። ይሄኛው እዚህ ጋር ሊስት አለ፣ ሊስቱን ነው ወደዚህ የገለበጠው ወደ ቼክድ ሊስት ቦክሱ። you can add individual items to the list with the add method. the checked list box object supports 3 states through the check state enumeration checked indeterminate እና unchecked የሚባሉት ማለት 3 ናቸው ስቴቶቹ የቼክድ እንትኑ የቼክ ሊስት ቦክስ ነግራችኋለሁ። አሁን ይሄ ፕሮግራም ምንድነው የሚያደርግ ገና አልደረስንበትም። ነገር ግን ይሄኛው የኮዱ ፓርቲ ትንሽ ክፍል ናት።
ትንሽ ፓርት ናት እና ምን ያደርጋል ሰንዴን አሁን ቸክድ አደረገው። መንዴን ደግሞ ይሄኛው መጀመሪያ ያለው ታይትል ወይም ስሙ ነው። ይሄኛው ደግሞ ምኑ ነው ስቴቱ ነው ማለት ነው። ሁኔታው በምን አይነት ሁኔታ ነው ያለ ቸክድ ነው አንቸክድ ነው ኢንዲተርሚኔት ነው የሚለው ማለት ነው። ይሄኛው ሁለተኛው ፓራሜትር ላይ ነው የምትወስዱት። መጀመሪያ ደግሞ ታይትል ነው የምትወስዱት ማለት ነው፣ ወይም ስሙን ነው የምትወስዱት። ስለዚህ ይሄ ኮድ ምን ያደርጋል ሌላ ምንም ለየት ያለ ነገር አያደርግም። ከሰንዴይ እስከ ሳተርዴይ ወይም የሰባቱን ቀናት ያደርግና ስቴታቸውን ይወስንላቸዋል። ራን በምታደርጉበት ጊዜ ልክ መጀመሪያ እንዳያችሁት ይሆናል ማለት ነው። ስለዚህ ይህን ፕሮግራም ለመጻፍ እንሞክራለን ማለት ነው። ይህን ለመጻፍ አዲስ ፕሮጀክት ያስፈልገናል። ስለዚህ አዲስ ፕሮጀክት እንፈጥራለን። ስንተኛ ይሁን 35ኛ። ይህን 35 እንበለው። ከዛ ውስጥ እንግባ። ከዛ የሚያስፈልገን ደግሞ ሌላ ማስተዋል የሚጠበቅባቸው ነገር እንትን ነው ቼክድ ቦክስ ሳይሆን አሁን እያየን ያለን ቼክድ ሊስት ቦክስ ነው። ይሄ ቼክድ ሊስት ቦክስ ነው። ስለ ቼክ ቦክስ ገና አላየንም። አሁን የምናይ ቼክድ ሊስት ቦክስ ነው ማለት ነው። ስለዚህ ከዛ ውስጥ እንገባና ሎድ ውስጥ ኮድ መጻፍ እንጀምራለን ማለት ነው። ስለዚህ የመጀመሪያው በዲፎልት እንደሚታወቀው ምንድነው የሚሆን የመጀመሪያው ሊስት ቦክስ ዋን ነው። ቼክድ ሊስት ቦክስ ዋን ነው የሚሆን። ስለዚህ ዋን ብለን ከዛ አይተምስ ትሉትና ከዚህ በፊት እንዳረግ ነው ከዛ አድ ብላችሁ እንደዚህ ያደርጋችሁ ከዛ እዚህ ጋር መጨመር ቫልዩ ለምሳሌ እዚህ ጋር ሰንዴይ ትሉትና ከዛ ቼክ እንትኑ ደግሞ ቼክ ስቴቱን ደግሞ ቼክድ ስቴት ቼክ ስቴቱን ደግሞ ተወስናላችሁ ማለት ነው እዚህ ጋር። ከዛ እዚህ ጋር ለምሳሌ ቼክድ ነው በለው መንዴን ማለት ሰንዴን ቼክድ አል ነው ቼክድ ሊስት ቦክስ ዋን ማለት ነው። ከዛ ይሄን ኮፒ ማድረግ ነው ሌላ ነገር የለውም። እዚህ ጋር ቼክድ ነው በለው ቼክድ አልኩት። ከዛ ሌሎችን እንቀይራለን። ሰባቱን ቀናት ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ 4 5 6 7 ይሆንና ከዛ እዚህ ጋር የመጀመሪያው መንዴይ ነው በለው መንዴይ። እዚህ ጋር ቲውስዴይ ነው በለው ቲውስዴይ ያልኩት። ከዛ ደግሞ ዌንስዴይ እንለዋለን ማለት ነው ዌድነስዴይ። ከዛ በኋላ እዚህ ጋር ደግሞ ተርስዴይ ነው በለው ተርስዴይ ያልኩት። ከዛ ፍራይዴይ ከዛ በኋላ ሳተርዴይ። እሺ ከዛ አሁን ይሄን ወደ ምን እንቀይራለን ማለት ነው። ይሄን ወደ ምን መቀየር አለብን? ለምሳሌ ወደ ምን እንቀይረው? ይሄንን ኢንዲተርሚኔት እናድርገው። ይሄኛውን ደግሞ አንቸክድ እናድርገው። ከዚህ በኋላ ኮንትሮል ፕላስ ሲ አድርገን እንደዚህ ማድረግ ይችላል። ኮንትሮል ፕላስ ቪ ይሄን ኢንዲተርሚኔትም አንድን ጨምር። ከዛ አሁን ራን ብናደርገው ልዩነቱን እናያለን ማለት ነው። ስለዚህ ይሄው አሁን ሊስት ቦክስ አጠር ስላለች ነው መንዴት እንትን እየጨመረ ስክሮል ባር እየጨመረ ሁሌም እንደዚህ ያደርጋል። ሰፋ ካረጋችሁት ግን አይጨምረውም። እና እንደምታዩት መንዴይ ምንድናት ቼክድ ናት፣ ዌንስዴይም ቼክድ ናት፣ ፍራይዴይም ቼክድ ናት፣ ሳተርዴይ እና ተርስዴይ ቼክድ አይደሉም፣ ሰንዴይ እና ቲውስዴይ ደግሞ ኢንዲተርሚኔት ናቸው ማለት ነው። ይሄን ይመስላል ማለት ነው። ሌላ ምንም ለየት ያለ ነገር የለውም። ስለዚህ በሚቀጥለው የምናይ ስለ ራዲዮ በተኖች ይሆናል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ ሰብስክራይብ ማድረጉ እንዳትረሱ። ሰላሙን